Good morning, students. Good morning, teacher. Sit down. Thank you, teacher. Bye.
ሁለት እስቲ በልልኝ በጣም ጎበዝ እንዴ ወዴት ነው እሺ ከታይ ይህ ጎበዝ እንደው እኮ ላሳይክ እስቲ እንየው እስቲ ስለ በጣም እኮ ላሳይክ ይችላል እኮ አየህ ደንስ ያ እስቲ ዳንስ እኮ ይችላል ዳንስ እስቲ ደንስልኝ ምንድን ነው ቢቢ? መጣሽ?